ተመስለኛ አዲስ ወጥ ከተታዮች እንዴት ሰነበታችሁ እንዴት ከረማችሁ እንኳን ለገና በዓል በሰላም አደረሳችሁ አደረሰን ይያልኩ እንግዲህ ከትላንት ጀምሮ እንግዲህ የተለያዩ መልካም ዜናዎች እየሰማን እንገኛለን ትላንትና እንደሚታወቀው ዘራያስ ግዶምን ጀምሮ ሴኮ ቱሬን እንደዚሁም የጌታቸው ሰፋ ወንድም ዳንኤል አሰፋን ጨምሮ ሌላ ትልልቅ የህዋት ባለስልጣኖች ተይዘው ነበር ዛሬ ደግሞ ከተረጋገጠ ዜና የሰማነው የህዋቱ ሞተር የህዋቱ አባት ማለት ይችላልላችሁ መስራች ዋንኛው በመንግስት ይፈልግ የነበረው በጣም ከጀርባው ነው ደብረጽዮንን ሲያዞር የነበረው ጋይ ስባት ነጋ ከነ ልጆቹ እንደዚሁም ከሌላ ጓዶቹ ጋር በቁጥጥር ስር እንደዋለ እየተነገረ ይገኛል በጣም የተረጋገጠ መረጃ ነው መንግስት እንግዲህ በጣም ከጥቂት ደቂቃዎች በኋላ ምናልባት በሰበር ዜና የሚያውጀው ይሆናል ለማንኛውም ጋይ ስባት ነጋ በመጀርሻ እንግዲህ በቁጥጥር ስር ውለዋል ማለት ነው በጣም ሲፈልጉ ነበር እንግዲህ የውሃት ትላልቅ መሪዎች በአብዛኛው በቁጥጥር ስር የተያዙ ነው እንግዲህ ከጌታቸው አሰፋ በስተቀር እነ ደብረጽዮንም ጨምሮ በተለይ መንግስት በጣም ይፈልገው ጌታቸው አሰፋን ነው ከሱ በስተቀር ብዙዎቹ እንግዲህ ጋይ ስባት ከተያዘ ብዙዎቹ እየተማረኩ እየተደመሰሱ ይገኛሉ ማለት ነው ትላንትና እንግዲህ አንድ ሌላ ያልተጣራ መረጃ ተበትኖ ነበር ጌታቸው አሰፋ ተይዟል የሚል እሱ ሙሉ በሙሉ ውሸት እንደሆነ እንድትገነዘቡ እንፈልጋለን በተያዘ ዜና እንግዲህ ይሄንን አንድ ወር ሁለት ወር አንድ ያስቸገረ ነገር አለ እንደው እንድንወያይበት ብዬ ነው የሳት ቃጠሎ ነው ሰሞኑን እንግዲህ በተለያዩ ኢትዮጵያ ክልሎች ቃጠሎች በተለይ የሱቅ ቃጠሎች የገበያ ቃጠሎች በጣም አስደንጋጭ በሆነ መልኩ የተስፋፉ ነበር በወላይታ በቅርቡም እናስታውሰው ነው ዛሬ ደግሞ እንግዲህ ወደ ጅማ እንደዚሁ ተቃጥሎ ከ6 ሚሊዮን ብር በላይ ወድሟል ማለት ነው እንግዲህ ያው ቃጠሎ ባልተለመደ መልኩ በየሳምንቱ ማለት ይቻላል በየቦታው እየተከሰተ ይገኛል ብዙዎቻችን ምንተረጥረው እንግዲህ የሰው እጅ ያለበት ነው የሚመስለው እንጂ በዚህ እንዳጋጣሚ ሆኖ ወይ ደግሞ አጋጣሚ ነው ለማለት የማያስደፍሩ አንዳንድ ምልክቶች እያየን ነው እናንተስ በዚህ ዙሪያ ላይ ምን ትላላችሁ በጣም ይሄ የገበያ ቃጠሎ በጣም እየተስፋፋ መጥቷልና እስቲ በዛ ዙሪያ ነው ያይበት እንግዲህ በጋይ ስባት ነጋ ዙሪያ የነበረን ያጠናከርንላችሁ መረጃ ይህን ይመስላል ተጨማሪ መረጃዎች እንደደረሱን ደግመን እናገኛችሁ ይሆናል አዲስ አበባዎችን ሼር ሰብስክራይብ ላይክ አድርጉ በያላችሁበት ሰላም ሁኑ መልካም አመት